እየሩሳሌም አርአያ እባላለሁ። የአዲስ ኪዳን ካህናት ቤተክርስቲያን አዲስ አበባ አጥቢያ አካልና አገልጋይ ነኝ። ወደ አዲስ ኪዳን ካህናት ቤተክርስቲያን የመጣሁት ማርሲል ቲቪን አይቼ ነው። ማርሲል ቲቪን አይቼ ወደዚህ ቤተክርስቲያን ከመምጣቴ በፊት የነበርኩበት ህይወት በጣም አስቸጋሪ፣ በሐዘንና በመረት በብዙ ተስፋ መቁረጥ የተሞላ ነበር። በዛ ታይም መጽሐፍ ቅዱስ እንኳን ማንበብ ያቃተኝ ሰዓት፣ ለመጽሐፍ ቅዱስ የእግዚአብሔርን ቃል እንኳን ለማንበብ አፒታይት ያጣሁበት ሰዓት፣ ለጸሎት ለመንበርከክ ጉልበት ያጣሁበት ሰዓት፣ ወደ ቤተ ክርስቲያን እንኳን መሄድ ያቆምኩበት፣ እንዲሁም ደግሞ ከቅዱሳን ጋር እንኳን ህብረት ለማድረግ አቅም ያጣሁበት ታይም ላይ ነበር የነበርኩትና ከዚህ የተነሳ በጣም የመንፈሳዊ ህይወት የእግዚአብሔርን ቃል ረሃብ አለኝ። የእግዚአብሔርን ቃል የሚያስተምረኝ የሚመግበኝ የሚያሰማራኝ መልካም እረኛ ፈልግ ነበር። ነገር ግን ይሄን ከማጣት የተነሳ በመንፈሳዊ ህይወቴ ብዙ ድርቀት ውስጥ ያለበትና ያዘንኩበት ታይም ነበርና ልክ በዛ ሰዓት ነበር ማርሲል ቲቪን እየተከታተልኩኝ በየቀኑ በማያቸው ነገሮች ህይወቴ እረፍት ይሰማው ነበር። በጣም ጥሩ ነገር ወስድ ነበር፣ የእግዚአብሔርን ቃል ሼር አደርግ ነበር። ከዛ 2011 ላይ አዲስ አበባ ላይ አጥቢያ ቤተክርስቲያን ሲከፈት ወደዚህ መጥቼ የአገልግሎት ትምህርትን በመማር ጆይን አደረኩኝ። በየቀኑ በመመጣበት ሰዓት የአገልግሎት ትምህርት እየተማረን እግዚአብሔር በህይወቴ በጣም ትልልቅ ነገሮችን ያደርግ ነበር። መንፈሳዊ ህይወቴ እየተስተካከለ የእግዚአብሔርን ቃል እንደገና ማንበብ ጀመርኩኝ። የእግዚአብሔርን ቃል እንደገና አነሳሁኝ። እንደገና ቁርጭምጭሚቴ ይጸና፣ እንደገና የማገልገል አፒታይቴ ተከፈተ። ማንበብ ጀመርኩኝ፣ መጸለይ ጀመርኩኝ፣ ከቅዱሳን ጋር ህብረት አደረኩና የአዲስ ኪዳን ካህናት ቤተክርስቲያን ለእኔ የተሰበረውን ማንነቴን፣ መንፈሳዊ ህይወቴን ያስተካከልኩበት፣ የጠገንኩበት፣ የተወጋውን የነቀልኩበት፣ እንደገና ደሜን የጠረኩበት ቤተ ክርስቲያን ነው ማለት እችላለሁኝ። እና ወደዚህ ቤተ ክርስቲያን ስመጣ በጣም ውስጤን የነኩኝና የለወጡኝ በልዩነት የተነካውባቸው ትምህርቶች ብዬ ይሄን ብዬ ሴሌክት ማድረግ ትንሽ ይከብደኛል። ምክንያቱም እያንዳንዱ ቀን የምንካፈላቸው የምንማራቸውና የምንመገባቸው የእግዚአብሔር ቃሎች ህይወቴን ሰርተውታል። የምመርጠው የለም። ግን ለማስታወስ ያህል ሐሙስ የአገልግሎት ትምህርት ላይ የምንማራቸው ትምህርቶች የአገልጋይን ማንነት፣ አቋሙን፣ ምን አይነት ካራክተር ሊኖረው እንደሚገባ በአገልግሎት ህይወቱ ሊገጥሙት የሚችሉት ወደፊት ሊገጥሙት የሚችሉትን ነገሮች እንዴት አድርጎ መፍትሄ ሊሰጥባቸው እንደሚችል ምን አይነት ነገሮች እንደሚገጥሙት አስቀድሞ ነበር የምንማር የነበረው። ያንን ችግሮች ደግሞ እንዴት መፍታትም እንዳለብን እንማር ነበረ እና ያ በጣም ህይወቴን ጠቅሞታል። እንደገና ለማገልገል እንድነሳ እንደገና ለምን ጠራኝ ብዬ ባልኩበት ዘመን ፋንታ እግዚአብሔር እንኳን ጠራኝ እንኳን ለቤቱ አገልጋይ ያደረገኝ ብዬ እግዚአብሔርን እንዳመሰግን ሆኛለሁ ወደ አዲስ ኪዳን ካህናት ቤተ ክርስቲያን ስመጣ። እንዲሁም በጣም የማልረሳው ትምህርት ኢየሱስ የማያልቅ ርስ የማይሰለች ዜና ተብለን የተማርነው ፓኬጅ ነው እና እሱ ትምህርት ውስጥ ክርስቶስ ጽድቃችን ነው የሚለው፣ ክርስቶስ አስታራቂ መካከለኛና አማላጅ ነው፣ እንዲሁም የደሙ ድምፅና የደሙ መንገድ ክርስቶስን በጣም አጉልተው ያሳዩኝ ትምህርትና የወደድኳቸው ከክርስቶስ ጋር በጣም ያጣበቁኝ ክርስትናዬን እንድወደውና ከኢየሱስ ጋር በጣም እንድቀራረብ ያደረገኝ ትምህርት ናቸው። በጣም እወዳቸዋለሁ። እንዲሁም በእኛ ቤተ ክርስቲያን ውስጥ አክቲቪቲውን ብቻ ወይም ደግሞ አገልግሎቱን ብቻ እንድናገለግል አይደለም የእግዚአብሔርን ቃል የምንካፈለው፣ ወይም ደግሞ የአንድ ቀን ፕሮግራም ለመስራት ብቻ አይደለም የምንካፈለው። በትክክል ህይወታችን ላይ ለውጥ እንዲመጣ ከማህበረሰባችን ጋር እንዴት መኖር እንዳለብን፣ ከቤተሰቦቻችን ጋር እንዴት መኖር እንዳለብን፣ ልጅ አስተዳደጋችን እንዴት ሊሆን እንደሚገባ፣ አብረናቸው ከምናገለግላቸው ሰዎች ጋር ምን አይነት አካሄድ ሊኖረን እንደሚገባ፣ ከጎረቤቶቻችን ጋር እንዴት ልንኖር እንደሚገባ፣ እንዲሁም ከስራ ባልደረቦቻችን ጋር ደግሞ ምን አይነት አካሄድ ምን አይነት የክርስቲያን አካሄድና አቋም ይዘን በማህበረሰብ ውስጥ ወንጌልን እንዴት በህይወት መመስከር እንደምንችል ሁለንተናዊ እድገት ተኮር የሆነ የእግዚአብሔር ቃል ስለምንካፈል ከዛ የተነሳ ህይወቴ በጣም ተሰርቷልና ከዚህ አንጻር የነበርንበትን ያለንበትንና ወደፊት ደግሞ ልንደርስበት የተገባውን ነገር በደንብ በስፋት ተምረናል እና ከነዚህ አንጻር ከተማርናቸው
በኋላችን ካለው ካሳለፍናቸው በህይወታችን ማንኛውም ሰው በህይወቱ ከሚገጥማቸው ነገሮች ቻሌንጆች ተይዞ እንዳይቀር እንድንቀጥል ተስፋ እንድናደርግና ትልቅ እንድናስብ ያደረጉን ትምህርቶች የወርቅ መንገድ የሚለውን የማድረሳው ትምህርት ነው። እንዲሁም የህይወቴ ለሊቶች በጣም ለጠቅሳቸው ምችላቸው ወይም ደግሞ እግዚአብሔር የተናገራችሁን አስቡ እግዚአብሔር ለምን ትቶት ሄደ እና ፕሮግራም ያለበት ሰው ላይ ነው እግዚአብሔር ትቶት የሚሄደው እንጂ እግዚአብሔር ሳይራራለት ቀርቶ አይደለም ብሎ ተስፋ በቆረጥንባቸው ዘመን ፋንታ እንደገና እግዚአብሔርን ተስፋ እንድናደርግ እንደገና እንድንቀጥል የሚያደርጉ እንደገና ወደ እግዚአብሔር የሚያስጠጉ ትምህርቶችን ተምረናልና ብዙ ጊዜ ይሁን ከመቀጠል ውጪ አማራጭ የለንም ብሎ ይላልና ከመቀጠል ውጪ አማራጭ የለንም እንቀጥላለን ወይም እንቀጥላለን ሲል መፈክር ብቻ አይደለም። የእውነት የማያስቀጥሉ ብዙ ነገሮች ባሉበት በቤተክርስቲያንም በሀገርም በግልም በአገልግሎትም የማያስቀጥሉ ነገሮች ብዙ ነገር ባሉበት ቆም የሚሉ ብዙ ነገር ባሉበት ሲቹዌሽን ውስጥ ግን መቀጠልን አማራጫችን እንድናደርግ የኋላችንን እንድንረሳ እግዚአብሔርን ብቻ ተስፋ እንድናረግ በምድር ላይ ስንኖር ጸንተን እንድንኖር ጸንተን እንድንጠብቀው የሚያደርጉ በጣም ብዙ ድንቅ ድንቅ ትምህርቶችን ተምረናልና በቤትኛው ማይነስ ሲቹዌሽን በህይወታችን በአገልግሎታችን የሚገጥሙን ቻሌንጆች እንዳያስቆሙን መቀጠል ብቻ አማራጫችን እንዲሆን እኛ እንድንቀጥል ብቻ ሳይሆን ሌሎችንም እንድናስቀጥል አድርገን አድርጎ ነው ይሁን የሚያስተምረንና ከትምህርቶቹ በጣም ተሰርቼበታለሁ ብዬ የምለው ለኔም ለሌላውም ለትውልዱም በጣም ተሰርቶበታል ብዬ የምለው ለመንግስተ ሰማያት የሚያዘጋጁ አይነት ትምህርቶች ናቸው። የትምህርቶቹ አይነቶች እንደ አማኝ ቤተክርስቲያን መምጣት ብቻ ወይም መዝሙር ማወቅ ብቻ አያስቀጥለንም። ነገር ግን በወንጌሉ ቃል በተሰጠን በእግዚአብሔር ቃል ጸንተን መኖርና መብራታችን ሳይጠፋ ዘይታችን ሳንጨርስ ልብሳችን ሳይቆሽሽ ሙሽራውን መጠበቅ ስላለብን እንደዛ ተዘጋጅተን እንድንጠብቅ የሚያደርግ እግዚአብሔርን ተዘጋጅተን እንድንጠብቅ የሚያደርግ ለመንግስተ ሰማይ የሚያዘጋጁ ትምህርቶችን ነው እየተማረን ያለነው። በጣም ተጠቅመናል። ከዚህ የተነሳ ዮኒን እጅግ አድርጌ ላመሰግን ወዳለሁኝ። ከመልካም እረኛ ስር ያለ ሰው ምንም ነገር አያጣም፣ ይሰማራል። የሚያሰማራኝ ይፈልግ ነበረ፣ ተሰማርቻለሁኝ። በጣም መልካም መጋቢ ነው። የእግዚአብሔርን ቃል ልክ እንደ ወታደር በደንብ አድርጎ ነው ያስታጠቀኝ። የመንፈሳዊ ህይወቴ በጣም ተቀይሯል። የመንፈሳዊ እይታዬ ተቀይሯል። ትላንትና የእግዚአብሔርን ቃል ማንበብ አቅቶኝ በቤቴ ቀርቼ ከቅዱሳን ጋር ህብረት ማድረግ አቅቶኝ በቤቴ ቀርቼ በነበርኩበት ጊዜ አልፎ ዛሬ ግን ከራሴ አልፌ በቤተ ክርስቲያን ውስጥም እንዳገለግል እድል ሰጥቶኝ አብሬ እያገለገልኩኝ ይገኛለሁ። ሌሎችንም ቅዱሳን በማገልገል ላይ ይገኛለሁ። ይህንንም የማገልገል እድል ስለሰጠኝ አገልጋይ የሆነኝ እጅግ አድርጌ ላመሰግን ወዳለሁኝ። እና አንድ ነገር ማለት የምፈልገው ሜንፊቦስቴ በሎዶባር ተጥሎ እያለ እግሩ ሽባ ሆኖ ሽባ የሆነ ሰው ወደ ነገስታት ዘንድ አይገኝም እና በሎዶባር ተጥሎ ነበር የሚኖረው። ሜንፊቦስቴን ለማንሳት ሲፈልግ እግዚአብሔር ዳዊትን የተጠቀመው ዳዊትን ተጠቅሞ ለሜንፊቦስቴ ቸርነት ተደርጎለታልና ወደ ንጉስ ቤት መጥቷል። እና ከብዙ ትግልና ቻሌንጆች በኋላ መንፈሳዊ ህይወቴ ሽባ ሆኖ መንፈሳዊ ህይወቴ ደርቆ ባለሁበት ለእኔ ህይወቴ ሎዶባር በሆነበት ሰዓት ለሜንፊቦስቴ ቸርነት ለማድረግ እግዚአብሔር ዳዊትን እንደተጠቀመ እኔ መንፈሳዊ ህይወቴ ቀና እንዲል እንደገና እንድቆም እንደገና እንዳገለግል እንደገና እግዚአብሔር ለጠራኝ አላማ እንድሆንና በእግዚአብሔር መንገድ እንድገባ ዮኒን ተጠቅሟል ብዬ አምናለሁ። እና ከዚህ የተነሳ በህይወቴ ላይ ስለተደረገልኝ መንፈሳዊ እገዛ ዮኒን እጅግ አድርጌ አመሰግናለሁ። ዮኒ እንደ ታላቅ ወንድም የሚመክር የሚቆጣጠር እንደ አባት ደግሞ የሚገስጽ ደግሞም የሚራራ እንደ መሪ ደግሞ በጣም መልካም መሪ ነው። የሚያሰማራ ነው። እንድንሰራ ይፈልጋል። መስራት የሚፈልግ የመስራት ልብ ያለው ጌታን ማገልገል የሚፈልግ አዲስ ኪዳን ካህናት ቤተ ክርስቲያን መጥቶ መቀመጥ አይችልም እና በጣም የስራ ቦታ እግዚአብሔርን ማገልገል የሚፈልግ ሰው ሁሉ የሚሰራበት ቦታ፣ እርሻው ሰፊ የሆነበት ቦታ፣ ዴይሊ ስራ ያለበት ቦታ፣ ስራ ባለበት ቦታ፣ ዘር ባለበት ቦታ ደግሞ
ይበቅላል፣ ይታጨዳል፣ ጎተራም ይሞላል። ስለዚህ ለክብርም ይሆናል፣ ለምስጋናም ይሆናል እና ለምድራችንም በረከት የሆነ ሰው ነው ዮኒ ማለት። እግዚአብሔር ዮኒ ለምድራችን በረከት አድርጎ ለኢትዮጵያ ቤተ ክርስቲያን በረከት አድርጎ ስለሰጠ እግዚአብሔርን እጅግ አድርጌ ባርካለሁኝ። እንዲሁም ደግሞ ባለቤቱን ዶይን እጅግ አድርጌ ላመሰግን ወዳለሁ። ስለ ጥንካሬ ምንት ያለሽ ብላችሁ ብትሉኝ፣ ስለ ጥንካሬ አስተምሪ ብትሉኝ፣ ምሳሌ ላረጋት የምችለው ባለቤቱን ዶይን ነው። እንዲሁም ስለ ትጋት አስተምሪ ብትሉኝ፣ ምሳሌ ላረጋት የምችለው ባለቤቱን ዶይን ነው። እንዲሁም መልካም ረዳት፣ መልካም ሚስት፣ እንዲሁም ደግሞ እንደ እግዚአብሔር ሰው ደግሞ ፈርታ አክብራም ታዛም በጣም ጥሩ ምሳሌ የምትሆንን ባለቤቱ ዶይ ናት እና በጣም ነው ማከብራት። በዚህ አጋጣሚ ባለቤቱን ዶይን በጣም እንደማከብራት እንደምወዳት መግለጽ እፈልጋለሁ። እንዲሁም ደግሞ አብረውኝ የሚያገለግሉትን የቤተ ክርስቲያን መሪዎችን በጣም የተወደዱ የተከበሩ፣ ብዙ መልካም ነገር ውስጣቸው እግዚአብሔር ያስቀመጠ ብዙ ነገር ከነሱ የምማር ብዙ ነገር እየተጠቀምኩኝ ከነሱ ጋር በማገልገሌ እንደ እድል የምቆጥራቸው መልካም ቤተሰብ በዚህ ስፍራ ሰጥቶኛል ብዬ አምናለሁኝ። ስለዚህም ጌታን እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ በአሁን ሰዓት በማገለግልበት በአዲስ አበባ ባለው አጥቢያ ቤተ ክርስቲያናችን የወንጌል ስርጭት አገልግሎት ክፍል አለ። የመልካም ባላደራ የወንጌል አገልግሎት ክፍል ይባላል። በዛ ውስጥ ለወንጌል ራሳቸውን የሰጡ የሚያገለግሉ ብዙ የተወደዱና የተከበሩ ወንድሞችና እህቶችን እግዚአብሔር ሰጥቶኛል። በዛም በወንጌልን እየሰራን ብዙዎች ወደ እግዚአብሔር መንግስት እየመጡ ነው። ለዚህም ጌታን አመሰግናለሁኝ። እንዲሁም ደግሞ በመጨረሻም በአዋሳ እናት ቤተ ክርስቲያን የሚገኙትን አገልጋዮችን በሙሉ ጌታ ኢየሱስ ይባርካችሁ ማለት እፈልጋለሁ። ከእነሱ ከህይወታቸው፣ ከስብከታቸው፣ ከአገልግሎታቸው ብዙ ተምሬያለሁኝ፣ ተጠቅሜያለሁኝ። ጌታ ኢየሱስ ዘመናችሁን ይባርክ። ሁላችሁን ጌታ ስለሰጠኝ ከእናንተ ጋር እንዳገለግል እድሉን የሰጠኝን ጌታ እጅግ አድርጌ እባርካለሁኝ። ጌታ ይባርካችሁ።